ተጠየቁ ግን ደስ ይላል። በጣም ደፍሮኛል ይሄ ሰው። ጥሩ ጥያቄ ነው። ማለት እንዴት ይችላል እንዴት ይመልሰዋል ብሎ እንዳሰበው አልገባኝም፣ ግን ኖሃው ስላለኝ ልመልስለት። ስለ ቪያግራ ምን ትላለህ ምን ጥያቄ? ቪያግራ ቁታቁታላችሁ ማለት ነው። እኔ አሁን ቪያግራ ይመስለኝ ድሮ እኔ የእንቁጣጣሽ አበባል ይመስለኝ ይችላል። ሰላም ሰላም ቤተሰብ፣ እንዴት ናችሁ? አሪፍ ጊዜ ያሳለፋችሁ እንደሆነ ተስፋ አደርጋለሁ። ባለፈው በለቀኩት ቪዲዮ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት ጻፋችሁ ከልብ አመሰግናለሁ። ይህን ውድ ቤተሰብ ያልተቀላቀላችሁ ሰብስክራይብ በማድረግ እንድትቀላቀሉ ስል እጠይቃለሁ። ሰሞኑን ከሶሻል ሚዲያ ያገኘሁላችሁን አንዳንድ ቪዲዮዎች ይዤላችሁ መጥቻለሁ። የመጀመሪያውን ቪዲዮ አንዳንዴ እንመልከት። በጣም ብዙ ዘፋኝ ከነሙያው በቤቱ ተቀብሮ ይገኛል። እኔም ይሄን መሰለ መረዋ ድምፅ ይሽ ያቀረብከው ነገር በጣም ትልቅ ነው። ከኛ የተሻለ እንጂ አነሰ ነገር የለም። ምንም እኔ የምናገረው ነገር የለም። በጣም በጣም ነው የምናከብረህ። ትልቅ ነገር ነው የሰራኸው። ይድረስ ለኪኒኔ ኪኒኔ እምበሉኝ ምናምን ላልከው ይድረስ። እኔ አርቲስት አይደለሁኝም። እኔ እንግዲህ አውርቶ አደር ነው ያልከኝ ተመችቶኛል። ምክንያቱም እኔ አውርቼ በዶላር ከተከፈለኝ አንተ ደግሞ የቤት ዕቃ ቤቱን በሙሉ ሸጠ ዘፍነ ዘፋኝ አርጉኝ ብትል አልተቀበሉህም። የአንተ ችግሩ ምንድን ነው? የመጬት ቀን አለ። ቅንቅን ቅንቅን ራሱ እንዳንተ አይቀናም አባቴ። ስለዚህ ቅናትን አቁም። ለምን ተበለጥኩን አቁም። ቴዶን የመሰለ ኢትዮጵያዊ፣ ማዲንጎን የመሰለ አርቲስት፣ ይህ ነው ጎሳዬ ተስፋዬን የመሰሉ ምርጥ የኢትዮጵያ አርቲስቶች አሉ የተባሉትን አይችሉም። አምልኩኝ ይችሉ እያልክ ለምቦጭን የምጥለውን ነገር አቁ። አንተ ገብረ ጉንዳን የመሰልክ ዱቄታ አቁም በቃ። እንዴ ማንም አልፈለገም። አንተ ችሎታ ካለ እስቲ አንድ ኮንሰርት አዘጋጅ። ኮንሰርት አዘጋጅና ይገባል። የምትወጣው በስትሬቸር ነው፣ ተቀጥቅጠ ማለት ነው። ሙያውን ስለማችለው ሙያውን አታከብረው። የአራድዬ ልጆች ካየ ማንኛውም አርቲስት ሌላው ላይ አይደርስም። ሌላው አይችልም አይልም፣ ከኔ በላይ ሰው የለም አይልም፣ አምልኩኝ አይልም፣ እኔን የምገዛችሁ አይልም። ኧረ ሄደ ዝምባም ነገር ነው አንተ። በእውነት ነው የምልህ አትችልም። ስቅስቅ ብላ አልቅስ። ኢትዮጵያ አርቲስቶቿን እየናቅ እኔ እችላለሁ የሚለው ነገር ይቁም። እኔ አውርቼ በዶላር ይሰጠኛል እየነገርኩ ነው። አንተ ዘፍነ ለመዝፈን ቤት ትሸጣል። ልዩነታችን የሰማይና የምድር ነው። እኔ አውርቶ አደር ነኝ። የስ ተከፍሎኝ። አንተ ቤትም ሸጠ ሲዲ ካሴት አልሰራም። ኤኒዌይስ አንተን ማድረግ ምን መሰለ ለወደፊት የቴዲ አፍሮ
የማዲንጎን የጎታ የተስፋይ ፍርድ ፈርደናል። ምን እንደምናረክ በባ የነሱን ሲዲ በባሊ ውስጥ አድርገ እየዞርክ እንደጀላቲ እንድትሸጠው ሙያ ለዛ ብቻ እንደሚሆን ፈቅደናል። አንተ ቆረማጭ እንዳይለመደ ምክንያቱም አንድ ያርፍ ያለ ሁለተኛ ስትመጣ እንደዚህ ባዶንም ማረክ እኔ ጸጉር ሳበቅል አንተ እየተመለጥ ከዳ ዱቄታ አድርሱልኝ። በዮኒ አፋ ያስገባችሁ ነው ወናችሁ ዩኒቨርሲቲ ውስጥ ነው አንዱ እንደገና በሽ ላይ የሚለው ስለማብራራሽታ ዩኒቨርሲቲ እንደገባው አካባቢ እዛ ዩኒቨርሲቲ ዋቸውም ዩኒቨርሲቲ ነው የተማርኩት ዛና ማለት ነው። እዛ እያስተማርኩ ነበርና እዛ ግቢ ውስጥ በጣም እንትን ነኝ እኔ ባይዜ እንትን ነው ጭንቅላቴ እንትን ነች ፈጣነችና አልሰማም ጩጬ ነኝ። ግን ዩኒቨርሲቲ ስገባ 16 ዓመቴ ምናምን ነው ትምህርት ራሱ በጊዜ ነው የጀመርኩትና ጃምፕ አደረግ ነበር እንደው ዘልዬ ነው እና እዛ ነው የተነሳሁት ዩኒቨርሲቲ ውስጥ ዩኒቨርሲቲ ውስጥ ነው እዛው በእናቱ ማጸን ነው እንዴ አንድ ያክል ይጀምር እንዴ ያላችሁ ላይ በድፍረት መታወሩ አንድ ቀን መንገር ላይ ያገኛችሁ ጊዜ ነው እኔ አምኛው ነው እሱ ሊሆን ይችላል። እሺ ዋቻሞ ዩኒቨርሲቲ ተመራል በምንድን ነው የተማርከው? በኬሚካል ኢንጂነሪንግ ነው። ኢንጂነር ነህ ማለት ነው? ኢንጂነር በለው ሰርተበታል? ሰራውበት ማለት ይከብዳል ግን አሁንም አንዳንድ እንትኖች ሪሰርቾች እሰራለሁ። ኦኬ አለ እንትን ሪፖርት ማመን እንትን እላለሁ። አንዳንድ ነው ተመረቀ እኔ 2010 ነው ግራጁዌት ያደረኩት። ተጠየቁ ግን ደስ ይላል በጣም ደፍሮኛል ይሄ ሰው ጥሩ ጥያቄ ነው ማለት እንዴት ይችላል እንዴት ይመልሰዋል ብሎ እንዳሰበው አልገባኝም ግን ኖሃው ስላለኝ ልመልስለት ስለ ቪያግራ ምን ትላለህ ምን ጥያቄ ጥያቄ ቤተክርስቲያን ቪያግራ እኮ ታቆታላችሁ ማለት ነው እኔ አሁን ቪያግራ ይመስለኝ ድሮ እኔ የንቁጣጣሽ አባባል ይመስለኝ ይችላል ይገርማል መነጋገሩ ጥሩ ነው። ምንድነው ከተባለ ይሄ የወንድ ልጅ ብልት እንዲቆም የሚያደርግ ኪኒን ነው። ምንድነው የሚል ጥያቄ ካለ ይሄ ኪኒኒ ደግሞ በሕክምና ባለሙያ የሚታዘዝ ነው። ይሄን ኪኒኒ የሚወስደው የሐኪም ያዘዘለት ሰው ነው። የሚወሰደው ወሲብ ከመፈጸሙ 2 ሰዓት በፊት ቀደም ብሎ ነው። ይሄ የሚወስደው ሰው የልብ ህመም ችግር ካለበት ሊገለው ይችላል። ይሄንን ያለ ሐኪም ትዛዝ የሚወስድ ሰው ካለ በዚህ አቅጣጫ ለምምድ ውስጥ ለመግባት እየሞከረ ያለ ሰው ካለ አይንህን ሊያጠፋው ይችላል። አይነ ስውር ሊያደርግ ይችላል። ይሄ በሰበከምና የተገኘ ነው። ስለዚህ ምን አልባት በዚህ አሁን ምክንያቱም ሁላችንም ተሽኮረመማችሁ አብዛኞቻችን እኮ ከአለም አይደል የመጣ ነው እንደማያውቅ ሰው ምናምን ሽኮረመማለን እንጂ ከጫት ቤት ነው አብዛኛው ሰው የመጣው። ክልክ ከሰማይ እንደወረደ ሰው ምንድነው ምናምን አትበል። ከገበያ አይደል የመጣው አብዛኛው ሰው አንዳንዱ ትኩስ ነው ከቺቺኒያ እንደወረደ ነው አሁን ትኩስ ነው አሁን አጉል መንፈሳዊ ምናምን ሊሆንብን ከቀበሌ መጣ እንድትላል እንዴ በእናትህ ውረድ ስለ እግዚአብሔር ውረድ ችግሬን እንፈታለን ችግሬን መንግስት ያያዋል ህግ ያያዋል እ ግድ የለህም መንግስት ችግሬን ይፈታል ያያል ውረድ በእናትህ ማንንም ነካ የለም All my diasporas, listen up. ምክር ነው ለመከራችሁ ፈልጊ ሌላ ምንም ነገር አይደለም እባካችሁ ስሙ የሚመጣ ዲያስፖራ ዘመድ ካላችሁ ወይ ምናም ወይ ሼር አድርጉለት ወይ ሲመጣ ሳይ ወይ ብቻ የሆነ ነገር ባድናታችሁ ይሄ LA New York ምናም የሚሉት ኮፊዎች ማለት ነው አልፎባችኋል እሱ የመዘነጫ እንትን ከሆነ በጣም ቆይቷል ይሄ Louis Vuitton LV ቀበቶ አድርጎ እንደዚህ ቲሸርት እንዲወሽቆ ምናም ነገር መዞር ፋራ ነው መስሎ አራዳ ያስብለ በጣም ይቀርታል። በርላንድ የጥበቃ ጫማ ከሆነ በጣም ብዙ ጊዜ አልፎታል ስለዛ ባካቹ እሱን ገርግጀው ዘናጭ ነው ማለት አይቻል አልፎበታል ኤ ፈርምልሻለሁ ወስድሻለሁ ምናምን ብሎ ቼክ መብላት ተሰናበቱ ምንም ነቄ ብላለባቴ ልትመጡ ስትሉ ተበድራችሁም ተለቀታችሁም አዲስ ልካችሁ
ግጥም ስጨብስ ጥለዋለሁ ከዛ በኋላ ማበድ ነው የሚሆነው ምንም ምንም አይሳላልም ከና አይፎን 6 ነው ምንም ችግር የለውም እና ደሞ በእናታችሁ አትካዱ ልጅ የለኝም ሚስት የለችኝ አርሷ 65 አመት ወቆ ነው ጋሽ ሁሉም ምክር ይቀር እቺኛም ብቻ ስለሆነ ስለምታመኝ ሁሉ ነገር ስቴት ቢሆን እኮ ስቴት አትበሉ ስቴት ቢሆን እኮ እንደዚህ አሜሪካ ዛው ቢሆን እኮ እንደዚህ እንደዚህ ቢሆን እኮ እንደዚህኛ ነው ነገር ኢትዮጵያ ያለው ስለዚህ ስለ ኢትዮጵያ እንትን እናውራ ይሄኛው ደሞ ሁሉም ወጣት ወክዬ ነው የምናገረው ባንተ ድም ያሉት እኮ እዛ ምናምን ነገር አትበሉ ይበናታችሁ አትበሉ ሳን ወለድ everyone starts out as like say to say to ሚጀምሩ so የወንዶች balls ኳሶች testicles ከንፈሮች ይሆናል ምን ኳሶች ያለችው ስትል ወንዶች እምኮ ያስመን ባስኬትቦል ነው አዲስ ተነቀለ ማለት ነው ራችል አሉ ወንድ ከመረሙ እንግዲህ ቤተሰብ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል ከተመቻችሁ ላይክ ሼር ኮሜንት ማጻፈውን እንዳይረሱ ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ ይሄን ወደ ቤተሰብ ይቀላቀሉ ይመቻችሁ ኮሜንት ሲፋጭ ደን ኮሽካርገን አሰረ ዱሪካ ኮሜንት ሲፋጭ ደን